አባቴ አንተ ከእግዚአብሔር ጋር ኪዳን አለ አንተ ለእግዚአብሔር ያልከው ነገር አለ እግዚአብሔር አንተን አሁን እየጠበቀ ነው አንተን ለይቶ ማውጣት ይፈልጋል ከነገረህ ነገር አንዱ ታገለግለኛለህ ብሏል አንተን ግን ለይተህ አልወጣህም አሁንም ገና ብዙ ያልጨረስከው ነገር አለ ለይተህ አልወጣህም እግዚአብሔር አምላክ ከተቆረጠ እሳት ውስጥ ሲያወጣህ ያለው ምክንያቱም ከዚህ በፊት አደጋ ገጥሞሃል አደጋ ገጥሞሃል የሞት አደጋ ጩቤ ያለው ጩቤ ያለው የሚወጋ ሰው ያለው የሚያርድ ሰው ያለው ካናይ ፕሮፌሰር ፕሮፌሰር ታቢባሮሶ ፖሮዲ ፕሮፌሰር እግዚአብሔር በዛን ቀን አንተን የታደገው የነገርከውን ያልከውን በእግዚአብሔር ፊት እንድትፈጽም ነው እግዚአብሔር ለአገልግሎት ይፈልጋል ና የእግዚአብሔርን ኃይል ትካፈላል ሻሃራዲያ ቦስ ሶቦዲያ ባራባሪያ ካናይ ፕሮፌሰር ፕሮፌሰር አንድ ሰው ጮሆ አሜን ካናይ ፕሮፌሰር ፕሮፌሰር እዚህ እናገራለሁ እግዚአብሔር እዛ ታምራት ያረጋል አሜን አሁን እዚህ እናገራለሁ እግዚአብሔር አምላክ ታምራት እዛ ያረጋል አሜን ታምራት ያደርጋል አሜን አባቴ አንተ ሰይጣን ለእርድ አሳልፎ ከሰጠህ በኋላ እግዚአብሔር በታምራት ያተረፈ ሰው ነህ Do you remember? I don't know. አላቀም አንተን ግን ከየት እንደሆን ካላቀም ከዚህ በፊት እንደዚህ አይነት ከስለት ጋር የተያያዘ ነገር በህይወት ላይ ሆኖ ያቃል መቼ ነው እንደዚህ አይነት አክሲደንት የገጠመ 2005 እንዴ ምን ሆነ እስቲ ምን ሆነ ሌቦች ቤት ወጣ አምስት ቦታ ወጉኝ አምስት ቦታ ካናይ ፕሮፌሰር ፕሮፌሰር ኤክሰለንት ወራ ስለት አያለው ስለት እቤት ውስጥ ገብተው ወጉ እቤት ውስጥ ወጉ ኦልሞስት ትሞታለህ ተብሎ ሲጠበቅ 3 ሊትር ደም ከውስጥ ካናይ ፕሮፌሰር ፕሮፌሰር ሻካካባ ዲያማስ እግዚአብሔር እንደዚህ አለኝ ይሄንን ሰው ያተረፍኩት እሱ ለኔ በልጅነት ወራት የገባው ኪዳን አለ እግዚአብሔር ይጠብቃል አጠገብ ያለው ሰው አገለግልሃለሁ ካልከው እንድታገለግለው ይፈልጋል በሉት ንገሩት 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 እለይልሃለሁ ካልከው እንድትለይለት ይፈልጋል ያንን ይጠብቃል እግዚአብሔር ዛሬም ዛሬም አረፈደም ዛሬ አንተ ትቀባለህ አሜን እግዚአብሔር ቅባት በላይ ላይ ይመጣል አሜን ያንተ ችግር ጠቅላላ ዛሬ ይቀበራል አሜን እግዚአብሔር መለኮታዊ ኃይል አንተ ላይ ይመጣል አሜን እሳት ከሰማይ ሲመጣ አሜን ቻክራ ካዳባ ሱፕራዲያ ሃሌሉያ አብሶ ጨባቢ ለብራ ካባዲያ ማሳፋ ካባዲያ ባባያማ ወስ እግዚአብሔር እናመስግን ገና ትኖራለህ አንተ ገና ትኖራለህ ገና ብዙ ጊዜ አለ ብዙ ምሰራው ስራ አለ አንተ አትሞትም የእግዚአብሔር እጅ ባንተ ላይ ነው ክብሩ አግኝቷል ደስ ይበል ለጌታ ከፍ ያለ ክብርና ተፋስጡ ኢየሱስ ክርስቶስ ይባረክ አሜን ለዚህ ቤት መልካም ይሆናል አሜን እህቴ ከየት ሀገር መጣችሁ እዚሁ ለናሁን እዚሁ ነው የምትኖሩት የእግዚአብሔር መንፈስ ስለዚህ ሰው ይናገረኛል ምንሽ ነው እሱ ባለቤትሽ ነው ወንድሜ እግዚአብሔር አምላክን ታምነህ ነው የመጣው አሜን አሁን በሰው ማይቻል በእግዚአብሔር ይቻላል ትላለህ አሜን ኢየሱስ ይባረክ አንተ ለህይወትህ ሰክተ ለህይወትህ ፈርተ 2016 ላይ ብዙ ጊዜ ስሰጋያል ከበረሃ ውስጥ ስትወጣል አሜን ከበረሃ ውስጥ እ ከበረሃ ውስጥ ነው ካታፓሪ ቫጋዲያም ኢየሱስ በረሃ ቅኔ አይደለም ሊትራሊ በረሃ ነው ምክንያቱም አልተስማማም ከፍተኛ የሆነ ጭነት በላይህ ላይ መጥቷል የወጣው ግን ለስራ ነው እግዚአብሔር አምላክ እንደዚህ አለኝ ያንተን ምድረበዳ አለመልም ዘንድ እኔ ወደምፈልገው አገር አሁን አምጥቻለሁ በዚህ ታፈራለህ አገር ለአገር አትሄድም አምስት ልጆች አሉ የማ ልጆች ናቸው እ አቤት አምስት ልጆች አንተ ናቸው ካቲያብሮ መዝጌ መዝጌ መዝገበ መዝገበ አንተ ነህ ካናይ ፕሮፌሰር ፕሮፌሰር ካሪ ባዶቫ ሳፕሪዲያም ኢየሱስ የተባረከ ይሁን እግዚአብሔር ለመዝገበ ታምራት አድርጓል አሜን ምድረ በዳውን የሚያለመልም የእግዚአብሔር ቅባት ቴከት ካቲና ቦራ ባዲያ ካቲያዶቫ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 1.9
11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁሉ ግዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አንኖይንቲንግ ቲቪ